አሁን ማንንም እንድትሰርበኝ አይደለም እዚህ ላይ የመጣሁት እና ብረት ከጀመርኩ አሁን 3 ቀኔ ነው እና አሁን እዚህ ላይ ምን አይነት ንቅሳት እንደምንነቀስ ብቻ ንገሩኝ ንገሩኝ ምን አይነት ንቅሳት እንደምንነቀሱ አሁን ይህን ሰውነት ታዩታላችሁ እንግዲህ ታኩር መጥቷል ይላል እዚህ ጋር እንግዲህ ዛሬ ሳምንት ሞላን ይላል ልብ አለ ሰውነት አለ ማንንም አልሰማም አልሄድም አልሄድም አንተ መሆን ነው አበዛው እሷ ከልጅነት ጀምሮ ስቀጠቅጠኝ እንደፈለግ ስመታኝ ነበር አሁን ግን አልታዘዝ ምን ነው የምታለቅሶች ማን ነው ቦቸራ እዚህ ሰፈር እስኪ ምንድን ነው በዚሁ ግዛት ወይ እንደዚህ የሚያሰጋት የትኛው ነው ቦቸራ እስኪ አሳይኝ የትኛው አንተ ምን ነው ሰው ሰፈር መጥቼ የጣለች ብር ተቀማለ እንደ የነበረም እንደ ተነስታ ነው ኧረ ብራዘር ያቺ ረዩት ኧረ እስኪ ኧረ እዚህ ዛሬ ይሸቀልቋል ብራዘር ዜሮ ጥቂት ምን ገባህ? ስፖርት ከሰራህ መብላት አለብህ። እንደዚህ መተኪያጣ ምናምን እያልክ መጨናነቅ የለብህም። በየጸበሉ ፈላልሽ እንደዚህ አይነት እድልሽን ተጠቀሚ ባባ። 76 ቁርጥ ወድቅ ይላል ይስራው። እና እንዳፈሩ ባባ 7ቱን ቁርጥ አንስተህ አግኝ። እኔ ግን አንድ ግርም የሚለኝ ነገር አለ። ይህን በሚያክል ዳቦ ውስጡ ሙዝ፣ አቮካዶ፣ የለውዝ ቅቤ አርጌ ይህንን እዩት። እርድብን አድርጌ በልቼ በሶ ጨምሬ በልቼ ወፍንም ወፍንም ወይ ሰው ወደ ውስጥ ፌስታ ለያዘ የቆሎ ተማሪ አለ። አረ ጋደሰበኝ አራመኔ ሄኖ ለኔ ብቻ ቀናሮት አለ። ለኔ ጡንቻ ብቻ ቀናሮት አለ። መቼ ነው የምገብረው ጋር? መቼ ነው ራሴን የማስከብረው? መረረኛው ታኩርዬ እንዴት ነሽ? አማን ነው ብራ። አረ ገና አሁን እኮ ሰማሁኒ። ገና ነው ለቤሰም። ምን አጋጠመሽ ወንድሜዋ? አረ ተይ ብቻ ይሻለ ብራ። አረ ምን አጋጠመሽ? ከገጠር ዘመር መጥቶ ተራ አብረን ነበር እና ያጥር ነው ተሸፍኝ ቲክቶክ እያየሁ በቃ እንዴ ነው ፈሳብ በቃ እንዴ ነው ፈሳብ ይሄ ዘን ገደፍስ። አረ ወንድሜዋ ይዙሽ ወገሬ ነው ሰበረ በቃ ዘረፍኩ ምጄ ወገሬ ሰበረ። አረ አሁን ነው ማውራት የጀመርኩልህ። አረ አረ ምንድን ነው ደግሞ ሙቀጫው? እሱ ሲወዘወዝ ነው ያደረው። ላይ ላይ ተወይተኝ መተኪ ይዤልሽ መጥቻለሁ። አይዞሽ እንደው አረ ችግር የለም። ምን ችግር አለ ደግሞ? ሰላም የቲክቶክ ቤተሰቦች፣ አሁን የመጣሁት በጣም ለህይወቴ አስጊ ደረጃ ላይ ስላለሁ ነው። በውስጥ መስመር እየደወለ በቲክቶክም በቃ እያጨናነቀኝ ነው ያለው። ከተሰጠ ብር ላይ ግማሽም ካላመጣ እየመጣለሁ ቤት እገልሃለሁ ምናምን እያለ እያስፈራረኝ ነው። እና በቃ በቴሌግራምም እየደወለ በኖርማል ስልክም እየደወለ በቃ እያስጨነቀኝ ነው። በቴሌግራም ፎቶውንም ሁሉንም ልኮልኛል። እና ፎቶውን ላሳያችሁ። ይሄ ነው እንደምታየው። ይሄ ልጅ ነው እያስፈራረኝ ነው። ምን አድርግ ነው የምትለኝ? ወንድሜ ልኖርበት እንጂ እኔ ሰርቼ መለወጥ እፈልጋለሁ። በጣም ሰውነት ግን ግብዳን ማኔ እንደዚህ አይነት ነገር አድኑ። በቃ አሁን ታድኑ ነው ይመጣ አድኑ ኢትዮጵያስ ባድ። አሎ፣ አዎ፣ የታኩር ስልክ ነው። ማን ልበል? ያስቸገሩ ነበር። ስንት ናቸው? አራት። እንዲገደል ነው የፈለከው ወይስ ልሰባብራችሁ? ሊገደል በቃ አያሳስብም። አንተ 300,000 ብሩን አዘጋጀ፣ እኔ እገድላቸዋለሁ ዛሬውን ማታ ማለት ነው። 150,000 ብር ደንቆሮ ነህ እንዴ? እኔ ታኩር በ150,000 ብር ማለት በሬ ነው በቦክስ እንጥለው ያማ እንዴ? ምንም ለሱ አያሳስብም ማለት ነው። ነገውን ለቅሳቸውን ትሰማለህ ማለት ነው። ጥሩምባ ሲነፋ ትሰማለህ። ዘገራቸው ጨረ አፈር ጀሜ ነው ማስበላቸው። አንተ ብሩን ክፈል እንጂ በቃ 150,000 አሁን ትከፍላለህ። ቀብድ ይዘህ ትመጣለህ። 150,000 ነገ ስጨርሳቸው ትከፍላለህ ማለት ነው።
بقى أكبر بيتون يلو بتن بوتهم عن لكن إيش قريب لهم ما رجع عونو يفتحني ما تعرف صار لي ترى رزقكم أي مكان ساي شو برني زين عوني ده ولد لار بوتهم عن أنا سو كابي زين ما تعرف سو مرا عندهم ده تسكت عوني أرد من دزين دزين منا إتنا فاس وارد من زورين ميشرس أي يا يوم تكو ما رو متوه بكر دوج ما شو برني زين دم أي فتاري هوي إزاري هل تريد ان تكون هناك اشياء